Hello there. እንዴት ናችሁ? የአዲስ ሆምስ ተመልካቾች ዛሬ ማቀርብላችሁ የኮንዶሚኒየም 460 በቦሌ ቡልቡላ አካባቢ ያለበትን ደረጃ ይሆናል። ከሰፈር ወጥተን ወደዛ በመሄድ ላይ ነን። ዛሬ ቻናላችንን የተመለከታችሁ አዲስ ሆምስ ይባላል። አዲስ ሆምስ የተለያዩ ቤቶችን ጉዞዎች ቦታዎችን ያሳየናል። ስለዚህ የሰብስክራይብ በተኑን በመንካት ኖቲፊኬሽኑን በመንተን በመንካት አዳዲስ ኖቲፊኬሽኖች ይደርሳቸዋል። አዲስ ሆምስን መቀላቀል ትችላላችሁ። እንግዲህ እንደምታዩት አዲስ መንገድ ከቦሌ ሚካኤል ወደ ቦሌ ቡልቡላ የሚወስደው መንገድ ላይ እየተሰራ ነው። በቆንጆ ሁኔታ ወደ ኮንዶሚኒየሙ ቀጥታ የሚወስድ መንገድ አልቆለታል። ዋና መንገድ ከቦሌ ሚካኤል ወደዚህ መምጣት የምትችሉ ቢሆንም ከዛ መለስ ከ460 ደግሞ በሌላ አቅጣጫ ከቦሌ አካባቢ መንቀሳቀስ የምትችሉበት አድቫንቴጅ አለ። ከዚህ ወጣችሁ ቀጥታ በዚህ በቦሌ ሚካኤል መመለስ የለባችሁም። በስተግራ በኩል ባለው ቀጥተኛ ሃይዌይ ተጠቅማችሁ እንደገና ሌላ ተቀያሪ መንገድ መምረጥ ትችላላችሁ ማለት ነው። እንደምናየው ኮንዶሚኒየሙ የውጭ ኤክስቴሪየር ቀለም ስራው ተጠናቋል። እንዲሁም በመሃል ወደ ውስጥ የሚያስገቡት የአስፋልት መንገዶች አሰራር ተጀምሯል። መንገዶቹ አንዳንድ ፓርት ክፍያ መከፋፈያ ላይ የተሰራ ሲሆን አንዳንድ ደግሞ ያላለቁ ማላቸው ክፍት የሆኑ ቦታዎች አሉ። ልካው እንደምታዩት በዚህ ጋር ያለፈነው ነው። እንደዚህ ደግሞ አንዳንድ ክፍተት ላይ ደግሞ ኦልሞስት አልቀው መናያቸው ሜን ያስፋልት ኢንትራንስ ወደ ኮንዶሚኒየም ኮምፓውንድ የሚወስደናል ማለት ነው። ከዚህ ፊት ለፊት የምናገኘው ቀጥተኛ አስፋልት ወደ ውስጥ የሚያስገባን አስፋልት ነው። ያጠቃላይ የኮምፓውንዱን የኔበርሁዱን የኮንዶሚኒየም ሃውሲንግ ሰራውንዲንጉን የሚያስገባን ይሆናል ማለት ነው። ከስተ ምስራቅ ስንመጣ እንዲሁም በተለያየ አቅጣጫ ብንሄድ የኮንዶሚኒየሙ ገጽታ ኦልሞስት ተቀይሯል። ከፍ ባለና ቦልድ በሆነ ቀለም ያለቀ ነው። የውስጥ ኢንተሪየር ፓርቱን ዛሬ አላቀርብላችሁም፣ ነገር ግን ኦቨርኦል ከዙሪያው ከደጅ ያለውን ሁኔታ ነው የሚያሳየው። አሁን ደግሞ የኪ ሃንድ ኦቨር አንዳንድ ቦታዎች ላይ ተሰጥተዋል። ነገር ግን የዚህ ቦታ ጉዳይ አሁንም ትክክለኛ ስቴጁን አላውቅም፣ ነገር ግን ያለበት ሁኔታ ይሄን ይመስላል ማለት ነው። ኦልሞስት 80% በመንል ደረጃ 80% በመንለው ደረጃ ያለቀ ነው። ኤክስቴሪየር ፓርቱ ኦልሞስት 95% በላይ ያለቀ ነው። የኢንተሪየር ፓርቱ የምናየው ይሆናል ማለት ነው። ካባቢው ዌል ፖፑሌትድ ነው። ነዋሪዎች በደንብ ያሉበት ነው። ሱቆች፣ ሾፖች፣ የሃይማኖት ቦታዎች እንዲሁም ኖርማል ሬዚደንሶች እንደምናየው ደግሞ እንደዚህ ማልቲ ፐርፐዝ ሚክስድ ዩስ የሆኑ ህንፃዎች የተካተቱበት ኤሪያ ነው። በጣም ሀይሊ ዴቨሎፕድ እየሆነ ሞር ፖፑሌትድ እየሆነ የመጣ ኤሪያ ነው እና እንደ ድሮ ትንሽ ይሄ አካባቢ ቀዝቃዛ ነው፣ ይሄ አካባቢ አክቲቪቲ የለውም ብለን ልንተወው የምንችለው አይነት ሁኔታ አይደለም ማለት ነው። ስለዚህ ዛሬ አዲስ ሆምሶች ጊዜያችንን ያሳለፍ ነው በዛ አካባቢ ነው። የጉዟችን ቱር ይህን ይመስላል። በሚቀጥለው ደግሞ የውስጥ ሁኔታቸውም እንደሚመስል ልናቀርብላቸው ዝግጁ ነን። አሁን ወደ መኖሪያ መንደሮቹ አካባቢ ገብተን አንዳንድ ስራዎችን ሰርተን በዛ በኩል ደግመን የምናልፍ ይሆናል። ኔክስት ታይም ደግሞ ይህንን ፕሮግራም ከውስጥ ኢንቴሪየር ጋር ያካተተ ይዘን እንመጣለን ማለት ነው። ሌሎችም ቪዲዮዎችን አዲስ ሆምስን መከታተል ትችላላችሁ፣ ጆይን ማድረግ ትችላላችሁ። ስፔሻሊ ደግሞ አዲስ የሆናችሁ ሰብስክራይብ በተኑን በመንካት የኖቲፊኬሽን በተኑን ኦን በማድረግ ላይክ፣ ኮሜንት እና ሼር በማድረግ ቻናሉን መቀላቀል ትችላላችሁ። እናመሰግናለን።